ውድ ተመልካቾቻችን የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር መስራችና የበላይ ኃላፊ በሆኑት በልቀት ጉሃን መምህር ገብረ መስቀል ኃይለ መስቀል እየተዘጋጀ በናሁ ቴሌቪዥን በየሳምንቱ እሁድ ማታ ከ3 ሰዓት እስከ 3:30 እንዲሁም በድጋሚ ሰኞ ጠዋት ከ12 ሰዓት እስከ 12:30 አውደ ስብከት የተሰኘው መርሃ ግብር ይቀርባል። ለህይወቱ እንዲጠቀሙበት በታላቅ አክብሮት ተጋብዘዋል። ተከታተሉን። ሱባኤያችንን እንዲባርክልን ከልጅዋ ከፈጣሪዋ ታማልደን አምላካችን እግዚአብሔር የጀመርነውን ሱባኤ በሰላም ያስፈጽመን፣ ሀገራችን ኢትዮጵያን ሰላም ያድርግልን፣ የታመሙትን ወገኖቻችንን ሁሉ ይፈውስልን፣ በሰላም ያውለን። አቡነ ዘበሰማያት ይዞትስ እንደመጣው ሰዱስ ባለ በቀና ነበር። ወደ ወርቁ ሂዶ አርብ አለ የፍጥረት መካተቻ ሲል ነው። ጌታ ሲፈጥር ሰንብቶ በዚህ ቀን አርፎበታልና፣ አንድም የስራ መካተቻ ሲል ነው። ጌታ 3 ዓመት ከ3 ወር ስራውን ሲሰራ ኑሮ በዚህ ቀን አርፎበታልና፣ አንድም የመና መካተቻ ሲል ነው። እስራኤል 40 ዘመን መና ከደመና እየወረደላቸው ሲመገቡ ኑረው በዚህ ቀን መና ቆሞ ቀርቶባቸው እህል ዘርፈው ተመግበው አድረዋል። ወአርበ መና በፊንቆን ወበሉ እክለ ፊንቆን እንዲል ለፍጥረት ስድስተኛ ለምስጋና 5ኛ ቀን ነው። በዚህ ቀን እመቤታችን ትመጣለች። የብርሃን ድንኳን ይተከላል። የብርሃን ድባብ ይደበባል። የብርሃን መጋረጃ ይጋረዳል። የብርሃን ምንጣፍ ይነጠፋል። የብርሃን ዙፋን ይዘረጋል። በዚያ ላይ ሁና ሰላም እለከ ኦ ፍቁሬ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይድር በላዕሌከ ብላ ባርካው ተባርኮ ምስጋናዋን ይጀምራል። ውዳሴ ዘአርብ ውዳሴ በአርብ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ይል ሁሉም አንድ ነው፣ ቃለ ጸሐፊ ነው። በዕለተ ዓርብ የሚነበብ የሚተረጎም የሚጸለይ የሚደገም ምስጋናዋ ሲል ነው። እሱ ግን ነገሩን ቡርክት አንቲ ብሎ ያመጣዋል። በዚህ ቀን እመቤታችን ደናግልን ቅዱሳት አንስትን አስከትላ ትመጣለች። ቡርክት አንቲ እማንስ ከሴቶች ይልቅ ከሴቶች ተለይተሽ ቡርክት ነሽ። መርገመ ስጋ መርገመ ነፍስ የሌለብሽ በረከተ ስጋን በረከተ ነፍስን እያማለድሽ ለሰው ሁሉ የምታስተች ነሽ። ወቡሩክ ፍሬ ከርስኪ የማኅፀንሽን ፍሬ ኢየሱስ ክርስቶስ ቡሩክ ነው። መርገመ ስጋ መርገመ ነፍስ የሌለበት በረከተ ስጋን በረከተ ነፍስን እየከፈለ እየከፈለ የሚያድል ነው። ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኩስ ድንግል ዘእንበለ ርኩስ ዘእንበለ ርኩስ ሰረቀ ብለው ይገጥሙታል። አደብ ግድብ ሳያገኝሽ አምላክን የወለድሽ እመቤታችን ሆይ ቡርክት ነሽ። ሰረቀ ማርሻ አንድም አደብ ግድብ ሳያገኘው ሰረቀ ደነ እምኔኪ ሳይስ ፀሐይ ጽድቅ የጌታችን ኢየሱስ ክርስቶስ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ተወለደልን። ዋቅረበነ ታይተ ክነፊሁ በመስቀል በስልጣን በረድኤት በሐዋርያት ወደ እርሱ አቀረበን። ወውእተ አሚረ ይሰርቅ ለክሙ ፀሐይ ጽድቅ ወሕይወት ታይተ ክነፊሁ እንዲል በኤርምያስ አስተጋባ ቆቁ እንተ ይወለደ ይላል። የቆቅ አውራ ማልዶ ይጮሃል። ገላግልቱ አባታቸው መስሏቸው አብረው ሲጭሩ ያረፍዳሉ። ቀትር ሲሆን ቀና ብለው አይተው አባታቸው እንዳይደለ አውቀው ጥለውት ይሄዳሉ። ይህ ምሳሌ ነው። የቆቅ አውራ የተባለ ዲያብሎስ ነው። ማልዶ እንደመጮህ ዲያብሎስም ባልገዛው ዓለም ባልፈጠረው ሰውነት ጣዖት ሲያስመልክ ኃጢአት ሲያሰራ ለመኖሩ ምሳሌ። ገላግልቱ የምእመናን አባታቸው መስሏቸው አብረው ሲጭሩ እንደ ማርፈድ 5500 ዘመን ዲያብሎስ አባታችን ገሃነመ እሳት ርስታችን ብለው የመኖራቸው ምሳሌ። ቀትር የዘመን ወንጌል ቀትር ሲሆን ቀና ብለው አይተው
አባታቸው እንዳይደላ አውቀው ጥለውት እንደመሄድ በዘመን ወንጌልም እግዚአብሔር አምላካችን መንግስተ ሰማያት ርስታችን ብለው የመሄዳቸው ምሳሌ እስመ ውእቱ ፈጠረን በጥንተ ተፈጥሮ በአዲስ ተፈጥሮ ፈጥሮናልና ሰአሊ ለነ ቅድስ በጥንተ ተፈጥሮ በአዲስ ተፈጥሮ ከፈጠረን ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን አይምሮውን ለቦውን ሳይብን አሳድሪብን ቅድስት አለ ንጽሕት ጽኒት ክብርት ልዩ ሲል ነው። ንጽሕት አለ ሴቶች ቢነጹ ከነቢብ ከገቢር ነው ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና ወይ ረኩሰት በምንትኒ እምዘፈጠራ ድንግል በህሊና ወድንግል በስጋሃ እንዲል ጽኒት አለ ሴቶች ቢጸኑ ለጊዜው ነው ኋላ ግን ተፈቶ አለባቸው። እሷ ግን ቅድመ ጸኒስ ጊዜ ጸኒስ ድረ ጸኒስ ቅድመ ወሊድ ጊዜ ወሊድ ድረ ወሊድ ጽኒት ናትና ክብርት አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ደናግል መነኮሳትን ጳጳሳትን ኤጲስቆጶሳትን ቀሳውስትን ዲያቆናትን ነገስታትን መኳንንትን ወይዛዝርትን ወለዱ ብለን ነው። እሷን ግን ወላዲት አምላክ ብለን ነውና ልዩ አለ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ የያዘች ከእሷ በቀር ሌላ ሴት የለችምና ለኪ ለባህቲትኪ ኦ እግዝእትነ ወላዲተ አምላክ እመብርሃን አንቲ ነአብየኪ በስብሃት ወበውዳሴ። አምላክን የወለድሽ እመቤታችን ሆይ የብርሃን እናቱ አንቺ ነሽና በውስጥ በአፋ በነፍስ በስጋ እናከብርሻለን እናገንሻለን። አሁን ፍጡር የፈጣሪውን እናት ማክበር ማግነን ሆኖለት አይደለም ክብርሽን ገናንነትሽን እንናገራለን ሲል ነው። ቡርክት አንቲ ቡርክት ነሽ መርገመ ስጋ መርገመ ነፍስ የሌለብሽ በረከተ ስጋን በረከተ ነፍስን እያማለርሽ ለሰው ሁሉ የምታሰጭ ነሽ። ተአብይ እምሰማ ከሰማይ ትበልጫለሽ ወትከብሪ እም ከምድርም ትበልጫለሽ። ከሰማይና ከምድር መብለጧ እንደምን ነው ቢሉ ሰማይና ምድር የማይወስኑትን አምላክ ወስነዋለችና መወሰንማ እነሱ ወስነውት የለም ቢሉ እነሱ የእሷን ባይሪ ባይሪ አድርገው ነው እሷ ግን ባይሪዋን ባይሪ አድርጋ ነውና አንድም ተአብይ እምሰማ ከልዑላኑ ትበልጫለሽ ወትከብሪ እም ከትሑታኑም ትበልጫለሽ። አንድም ተአብይ እምሰማ ከመላእክት ትበልጫለሽ ከብሪ እም ረቂቀ አዳምም ትበልጫለሽ። ወላዕለ ኩሉ ህሊናት ከህሊናት በላይ ነሽ ማለት እኩያት ፍትወታት አጣው ተመራምረው አያገኙሽም ማለት ነው። መኑ ዘይክል ነቢበ እበይኪ ነቢበ እበያኪ ነቢበ እበይኪ ይላል አናቦም። ገናንነትሽን መናገር የሚቻለው የለም። ወአልቦ ዘይመስል ኪያኪ አንቺንም የሚመስል የለም። አልቦና መኑ ይወራረሳሉ እስመ መኑ ዘይዜኖ እንዲል አንድም መኑ ዘይክል ነቢበ እበይኪ ገናንነትሽን መናገር የሚቻለው ማን ነው? ወአልቦ ዘይመስል ኪያኪ አንቺንስ የሚመስል ማን ነው? ኦ ማርያም መላእክት ያብዩኪ እመቤታችን ሆይ መላእክት ያከብሩሻል ያገኑሻል። ወሱራፌል ይሴብሁኪ ሱራፌልም ያመሰግኑሻል። እስመ ዘይነብር ዲበ ኪሩቤል ወሱራፌል መጻ ወሃደረ ውስተ ከርስኪ በኪሩቤል በሱራፌል አድሮ የሚኖርሱ ከወዲያ ዓለም ወደዚህ ዓለም መጥቶ ማይጸንሽ አድሯልና። መፍቀር የሰብ አቅረበን ሀቢሁ ቸር ሰው ወዳጅ ወደ እርሱ አቀረበን። ዘዚ አነ ሞተ ነሳ የእኛን ሞት ነስቶ ወእንቲ አሁ ህይወተ ወሃበነ የእሱ የባሕርይ ህይወቱ መንፈስ ቅዱስን ለእኛ ሰጥቶ ወደ እርሱ አቀረበን። ዘልወቱ ክብር ወስብሃት የክብር ክብር ያለው እሱ በሀገራቸው ከራዲዮን የሚባል ጻዳ ወፍ አለ። ሰው የታመመባቸው እንደሆነ ፈልገው አምጥተው ከሙሙ ፊት ያቆሙታል። የማይድን የሆነ እንደሆነ
ፊቱን አዝሮ ይቆማል። የሚድን ይሆን እንደሆነ አፉን ካፉ እጁን ከክንፉ አድርጎ ደዌውን በእስትንፋሱ ይቀበለዋል። ጻዳ የነበረ ይጠቁራል፣ ብርድ ብርድ ይለዋል። ወደ አየር ወጥቶ 3 ሰዓት ዋየ ፀሐይ ይመታል። ዋየ ፀሐይ ሲጸናበት ወደ ባህር ገብቶ 3 ማዕስ 3 ሌሊት በከርሰ ባህር አድሮ የቀደመ ጸጉሩን መልጦ ሌላ ጸጉር አብቅሎ የቀደመ ጽዕዳው ተመልሶለት ይሄዳል። ይህ ምሳሌ ነው። ከራዲዮን ኦፍ የጌታ ጻዳ እንደሆነ ጻዳ በመለኮቱ ወቀይ በትስቢቱ ይለዋልና፣ ያልዳነውም የዲያብሎስ የዳነውም የአዳም ቀረብ ብሎ አፉን ካፉ እጁን ከክንፉ አድርጎ ደውየውን በስትንፋሱ እንደ መቀበል የአዳምን ባህሪ ባህሪ አድርጎ በአዳም የተፈረደው ፍርድ ተፈርዶበት አዳምን ለማዳኑ ምሳሌ ወዋ እግዚእነ ውስተ ኩሉ ጸዋቶ መከራ እንተ ባቲ አመከረነ ጸላኢ ነሳ ደውየነ ወጾረ ህማመነ እንዲል 3 ሰዓት ወደ አየር ወጥቶ ዋየ ፀሐይ እንደመመታት ጌታን በመልተ መስቀል 3 ሰዓት ቆይቷል። ወደ ባህር ገብቶ 3 ማዕል 3 ሌሊት በከርሰ ባህር አድሮ የቀደመ ጸጉሩን መልጦ ሌላ ጸጉር አብቅሎ የቀደመ ጽዳው ተመልሶለት እንደመሄድ ጌታም 3 ማዕል 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ ብርሃነ መለኮቱን ገልጦ አንድ ወገን ሆኖ ለመነሳቱ ምሳሌ ሰአሊ ለነ ቅድስ በከራድዮን ኦፍ ከተመሰለው ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን፣ አይምሮውን ለቡን ሳይብን አሳድሪብን። ቡርክት አንቲ ማርያም እመቤታችን ሆይ ቡርክት ነሽ፣ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋን በረከተ ነፍስን እያማለድሽ ለሰው ሁሉ የምታሰጭ ነሽ። ወቡሩክ ፍሬ ከርስኪ የማኅፀንሽን ፍሬ ጌታችን ኢየሱስ ክርስቶስ ቡሩክ ነው። መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋን በረከተ ነፍስን እየከፈለ እየከፈለ የሚያድል የባሕርይ አምላክ ነው። ኦ ድንግል ወላዲተ አምላክ ምክሆን ለደናግል አምላክን የወለድሽ እመቤታችን ሆይ የደናግል መመኪያቸው አንቺ ነሽ። ቀድሞ ወንዶች በሴቶች ይመኩባቸው ነበር፣ አንዳች እናንተ ከእኛ ተገኝታችኋል እንጂ እኛ ከእናንተ ተገኝተናል እያሉ ይመኩባቸው ነበር። እኛ ከእናንተ ብንገኝ ጌታ ከእመቤታችን ተገኝቶ የለም ብለው የሚመኩባት ስለሆነ ወበከመ አውፃ ብእሲ ብእሲተ እንበለ ብእሲት ከማሁ አውፃት ብእሲት ብእሲየ እንበለ ብእሲ ሀሎ እዳ እንተ ትውልድ አሃው ላይለ ትውልድ አንስት ወኮነት ፈዳይተ እዳሃ ለሔዋን እንዲል አንድም በእናንተ ምክንያት ሞት መጣ እያሉ ይመኩባቸው ነበር። በእኛ ምክንያት ሞት ይመጣ ጌታ ከእመቤታችን ተወልዶ ተመልሳችሁ ድነትን የምታገኙ ናችሁ የለም ብለው የሚመኩባት ስለሆነ አንድም በእናንተ ምክንያት ከርስታችን ከገነት ወጣን ብለው ይመኩባቸው ነበር። በእኛ ምክንያት ከርስት ከገነት ብትወጡ ጌታ ከእመቤታችን ተወልዶ ተመልሳችሁ ወደ ምድረ ርስት ወደ ገነት የምትገቡ ናችሁ የለም ብለው የሚመኩባት ስለሆነ አንድም ቅዱስ ጳውሎስ ብእሲ ወብእሲት አሐዱ አካል እሙንቱ ብሎ እስኪያስተምር ድረስ ሴቶች ርስት አይወርሱም ነበር። ከዚያ ወዲህ ግን ርስተ ሰማይ ሲወርሱ እንዴት ርስተ ምድር ይቀርባቸዋል ተብሎ ርስት የሚወርሱ ነዋልና። አንድም በማቴዎስ ወንጌል ያሉ 5ቱ ደናግል ድንግልናችንን ታስፈጽመናለች አስበ ድንግልናችንን ታሰጠናለች ብለው የሚመኩባት ስለሆነ ዘም ቅድመ ዓለም ህልው ተሰባ እምኔኪ ቅድመ ዓለም ህልው የነበረ እሱ ከስጋይ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ዘመኑን አስረጅቶ የሚኖር ለልማዱ ዘመን ሰውን ያስረጀዋል እንጂ ሰው ዘመኑን አያስረጀውም። እሱ ግን ዘመኑን አስረጅቶ የሚኖር ስለሆነ ወፃ እምከርስኪ ተሰባ ያለውን ወፃ እምኔኪ ያለውን እምከርስኪ ብሎ ደገመው።
ስጋን ነሳ የኛን ስጋ ነስቶ ወመንፈሶ ቅዱስ ዋሃበን የሱ የባህሪ ህይወቱ መንፈስ ቅዱስን ለኛ ሰጥቶ ወረሰየን እሮያን ምስሊሁ በብዝሃ ሂሩቱ በቸርነቱ ብዛት መተካከል ሳይኖረን በክብር እንድንተካከለው አደረገን። እምከመአረይነ መውሂተን ኤሪ ህይወተ ወእምከመአረይነ ትግስተን ኤሪነ ጊሰ ምስሊሁ እንዲል አንድም በቁመት ሶስት ክንድ በሶስት ክንድ ከስንዝር እንድንተካከለው አደረገን። አንድም በስም እንድንተካከለው አደረገን። እሱ ወልድ ተብሎ እኛ ውሉድ፣ እሱ ክርስቶስ ተብሎ እኛ ክርስቲያን እንድንባል አደረገን። አንድም በልጅነት እንድንተካከለው አደረገን። እሱ የባህሪ ልደት ተወልዶ እኛን የጸጋ ልደት እንድንወለድ አደረገን። አንቲ ተአብይ እምብዙሃ ታንስ ከብዙዎች ሴቶች ይልቅ አንቺ ትበልጫለሽ። እለነሳ ጸጋ ወክብረ መብለጥማ አንዲቱ ከአንዲቱ ብትበልጥ ይቻል የለም ብሎ የክብር ክብር ካላቸው ትበልጫለሽ። ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘሃደረ ላይሊሃ እግዚአብሔር ልዑል አምላክን የወለድሽ እመቤታችን ሆይ ልዑል እግዚአብሔር የከተመባት ረቂቅ ከተማ አንቺ ነሽ። በዚች በከተማ ንጉሥ ከነሰራዊቱ ይሰፍርባታል። በዛም ጌታችን 99ን ነገደ መላእክት ይዞ 9 ወር ከአምስት ቀን በማይጸኑ አድሯልና። እስመ ዘይነብር ዲበ ኪሩቤል ወሱራፌል በእራህኪ አቀፍኪዮ ለየቀረው ነው። በኪሩቤል በሱራፌል አድሮ የሚኖር እሱን በማልጅሽ አቀፍሽው። በሴቶች ልማድ ተናግሮታል። ሴቶች ሕፃናቱ ናላ እንዳይወርዳቸው ብለው እንደተወለዱ በማልጃቸው እቅፍ ድግፍ አድርገው ይታቀፏቸዋልና። ወዘይ ሲሲ ለኩሉ ዘስጋ በብዝሃ ሂሩቱ አሃዘ አጥባተኪ ወጠበው ሃሊበ በቸርነቱ ብዛት ፍጥረቱን ሁሉ በዝናም አብቅሎ በፀሐይ አብስሎ የሚመግብ እሱ ጡትሽን ይዞ ሃሊበ ድንግልናሽን ጠባ። አንድም በቸርነቱ ብዛት ስጋዊውን ሰው ስጋውን ቆርሶ ደሙን አፍሶ የሚመግብ እሱ ጡትሽን ይዞ ሃሊበ ድንግልናሽን ጠባ። ዘውቱ አምላክነ ይኸውም አምላካችን ነው። መድኃኔ ኩሉ የዓለም ሁሉ መድኃኒት ይርእየነ እስከ ዓለም ለዘላለሙ ይጠብቀናል። ይርአየነ ለዘላለሙ ይጠብቀን። እንስግድ ልወቱ ወንሰብሆ እንስገድለት እናመስግነው። ሰጊር ሶስት ወገን ነው። መጀመሪያ ወድቆ መነሳት ከአፈር ከትቢያ አንስተ የፈጠርከኝ አንተነ ሲሉ፣ ሁለተኛ ወድቆ መነሳት በኃጢአት ብስተነካከል በንስሐ መልሰ የምታነሳኝ አንተነ ሲሉ፣ ሶስተኛ ወድቆ መነሳት ብሞት ፈርሼ በስሼ አልቀርም በትንሣኤ ዘጉባኤ ታነሳኛለ ሲሉ፣ እስመ ውእቱ ፈጠረነ በጥንተ ተፈጥሮ በአዲስ ተፈጥሮ ፈጥሮናልና። ሰአሊ ለነ ቅድስ ሰጊድ ከሚበገባው ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለቦውን ሳይብን አሳድሪብን። ማርያም ድንግል ሙዳየ እፍረት ድንግል ማርያም የእፍረት መገኛ ናት። ሙዳይ እመቤታችን እፍረት የንጽናዋ የቅድስናዋ አንድም ሙዳይ የእመቤታችን እፍረት የጌታችን ምሳሌ። ነቃ ፈልፈለ ማየ ህይወት የህይወት መገኛ የናት። ነቅ ፈልፈል አንድ ወገን የእመቤታችን ማየ ህይወት የጌታችን አንድም ነቅ የእመቤታችን ፈልፈል የጌታችን ማየ ህይወት ልጅነት። ሀደ ጉኒ ሊተ ነቃ ማየ ህይወት ወከረዩ አዘግተ ዘይትረከብ ማዩ እንዲል ፍሬ ከርሳ አሪሃነ ኩሎ ዓለም የማይጸኗ ፍሬ ጌታችን ኢየሱስ ክርስቶስ ዓለሙን ሁሉ አዳነ።
ወሰአረ እምኔነ መርገመ ከኛ ፍዳ መርገምን አጠፋ ወገብረ ሰላመ ማይከልየነ በመስቀሉ ሕሩይ ማይከል እግዚአብሔር ወሰብ እንዲል በመስቀሉ በመሰቀሉ ሰውና እግዚአብሔርን ሰውና መላእክትን ነፍስና ሥጋን ሕዝብና አሕዛብን አስታረቀ ወገብረ ሰላመ በደመ መስቀሉ ለዘበ ሰማይ ወለዘበ ምድር እንዲል ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት በልዩ ትንሣኤው ዳግመኛ አዳምን ወደ ገነት መለሰው በልዩ ትንሣኤው አለ ከና ላዛር ትንሣኤ ሲለይ ነው የና ላዛር ትንሣኤ በአራተኛው ቀን ነው የእሱ ግን በሦስተኛ ቀን ነውና አንድም የነ አልዓዛር ትንሣኤ በብሉይ ሥጋ ነው የእሱ ግን በአዲስ ሥጋ ነውና አንድም የነ አልዓዛር ትንሣኤ ዳግም ሞትን ያስከትላል የእሱ ግን ዳግም ሞትን አያስከትልምና አንድም የነ አልዓዛር ትንሣኤ ዘጉባኤን ይጠብቃል የእሱ ግን አይጠብቅምና አንድም የነ አልዓዛር ትንሣኤ አስነሽ አጋዥሻል እሱ ግን አስነሽ አጋዥ አጋዥ አይሻምና አብ አንስኦ ወልድ ወተንሥኦ መንፈስ ቅዱስ አንስኦ ወተንሣእኩ በስልጣነ ባሕቲቲ የቢል ሁሉም አንድ ነው እሪናቸውን አንድነታቸውን መናገር ነው ሰአሊ ለነ ቅድስ አዳምን ዳግመኛ ወደ ገነት ከመለሰው ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን አይምሮውን ልቦውን አሳይብን አሳድሪብን ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ድንግል ንጽሕት እመቤታችን አምላክን ለመውለድ የታመነች ናት። ንስጥሮስ ስስወኬ ትሰመይ ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብ ብሏት ነበርና አንድም ማእምንት ሰአሊተ ምሕረት ለውሉደ ሰብ ይላል። ሰአሊተ ምሕረት ለውሉደ ሰብ ሰውን ለማማለድ የታመነች ናት። ከዚህ ዓለም አስታራቂ አማላጅ ሲለያት ነው። የዚህ ዓለም አስታራቂ ሰው ሂዶ ታረቅልኝ ይለዋል። ወንድሜ ነገሩን ሰምተሃል ይለዋል። ወንድሜ ነገሩንስ አልሰማሁም ይለዋል። እንዲህ አድርጎ በድሎይ ነው እንጂ የተጣላሁት ይለዋል። እንዲህ አድርጎ በድሎህማ ምኑን ይርቅር ትለዋለህ ብሎ የበለጠ ጥሉን አክሮት ይመጣል። እመቤታችን ግን የእናት ልመና ፊት አያስቀልስ አንገት አያስመልስ እንዲሉ እመቤታችንም በቃል ኪዳኗ የምታስምር ስለሆነ ሳሊ ለነ ሀበ ክርስቶስ ወልድኪ አሁንም ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ አማልጅን። ይስረይ ኃጢአተነ ታላላቁን ጥቃቅኑን ኃጢአታችንን ያስተሰርይልን ዘንድ። ሰአሊ ለነ ቅድስ ታላላቁን ጥቃቅኑን ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን አይምሮውን ልቦውን ሳይብን አሳድሪብን። ማርያም ድንግል ትጸርህ በቤተ መቅደስ ጸርሃት ሲል ነው። አመ ይወጽኡ እስራኤል እምግብጽ ወአመ ይትበሃሎ ለሰይጣን እንዳለው ያለ ነው። እመቤታችን በቤተ መቅደስ አለች አሰምታ ተናገረች። ወትብ ሊአምር እግዚአብሔር ከማልበየ ዘያአምር ባይድ ወይም እንትኒ ዘእንበለ ድምፀ ቃሉ ለመላክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል ጽንዕት ክብርት እመቤታችን ሆይ ክብር ምስጋና ይገባሻል ብሎ መልአኩ ገብርኤል አክብሮ አግኖ ከነገረ በቀር ሌላ አላውቅም ስትል ጸርሃት አለ ጮኸ አሰምታ ተናገረች። እንደምን ነው ቢሉ እመቤታችን የብጻት ልጅ ናት። ሶስት ዓመት ሲሆናት ወደ ቤተ መቅደስ ወሰዷት። ካህናቱ ተሰብስበው የምግቧን ነገር ሲነጋገሩ መልአኩ ፋኑኤል ህብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ዘካርያስ ዛሬስ ክብሬን በሰው መካከል ሊገልጽልኝ ነው ብሎ ሊቀበል ቢነሳ ወደ ላይ ይዞበት ወጣ። ከካህናቱም አንዱም ሊቀበሉ ቢነሱ ወደ ላይ ይዞባቸው ወጣ።
ሐናና ኢያቄምም ሊቀበሉ ቢነሱ ወደ ላይ ይዞባቸው ወጣ። ዘካርያስ ሐናን ሐና ምናልባት ለዚህ ብላቴና የወረደ መንፈስ ቅዱስ እንደሆነ አናውቅምና ትተሻት ፈቀቅ በይ አላት። ትታት ፈቀቅ ብትል እመቤታችን ድንኩል ድንኩል እያለች እናቷን ስትከተል መልአኩ ፋኑኤል ፈጥኖ ወርዶ እመቤቴ መንገድ ባስመጣው ሽቅር በይኝ ብሎ በአንድ ክንፉን ጋርዶ በአንድ ክንፉ አጎናጽፎ በቆመ ቢስ ያድርጎ ህብስት ሰማያዊ ጽዋ ሰማያዊ መግባት ወደ ሰማይ አረገ። የምግባስ ነገር ከተያዘልን ብለው ከቤተ መቅደስ አግብተዋታል። መላእክት ብጽዕት አንቲ ውድስት አንቲ እያሉ ሲያመሰግኗት ሰምተው አይሁድ ለምቀኝነት አያርፉምና ዛሬስ ያናና የኢያቄም ልጅ በቤተ መቅደሳችን ድምፅ ታሰማበታለች ሆነ ብለው የምትኖርበትን ቤተ መቅደስ በእሳት ሊያቃጥሉ መጡ። አጥሩ ቅጥሩ እሳት ነው የማያስቀርባቸው ሆነ። መላእክትም በሐጸ እሳት በኩናተ እሳት እየነደፉ አባረው መልሶ ሰደዷቸው። ከዚህ በኋላ በሀገራቸው መጥቁር የሚባል ታላቅ ጠንቋይ አለ። ወደ እሱ ሂደው እንዲህ አለች ጠላት ተነስታብናለችና እሷን አጥፋልን ብለው ብዙ ወርቅ፣ ብር፣ ብዙ እህል፣ ብዙ ልብስ፣ ብዙ ከብት ሰጡት። እሷን አጠፋለሁ ብሎ በቀጠረበት ቀን ገብቶ ቢያይ ወርቁ ብሩ ገልጠጠር ሆኖ እህሉን ነቀዝ በልቶት ልብሱን ብል በልቶት ከብቱን ተህር ፈጅቶት አገኘው። ወይኔ መጥቁል የሐናና የኢያቄም ልጅ ሳልን ቀድማት ቀደመችኝ ብሎ ወደ ወንዝ ወርዶ እጁን ቢጸፋ 300 አጋንንት ተሰበሰቡለት። ወዳጆቼ እንዲህ ያለኝ ጠላት ተነስታብኛለችና እሷን ታጠፉልኝ ብዬ መጥቻለሁ አላቸው። አንተማ ወዳጃችን አጥፎልን ስትለን ሰማዩን ምድር ምድሩን ሰማይ አድርጉት ብትለን ይቻለናል፣ እግዚአብሔርም እንደ ባሪያችን ነው እናዝዘዋለን ብለው መንገድ ጀመሩ። ለአጋንንት ሐሰት ልማዳቸው ነውና እመቤታችን በጸጋ እንደ እየመጡ እንደሆነ በጸጋ አውቃ በነገረ ማርያም ህቡ ስም አለ ያንን ብትጸልይ መልአኩ ቅዱስ ገብርኤል ወርዶ በእሳት ሰይፍ አርዶ አርዶ ፈጅቷቸዋል። ጠንቋዩንም መሬት ተከፍታ ውጠዋለች። ከዚህ በኋላ በእናት በአባቷ ቤት 3 ዓመት በቤተ መቅደስ 12 ዓመት ኖራለች። ይህ ሲገጥሙት 15 ዓመት ይሆናል። ለ15 ዓመት ሲሆናት ይህች ልጅ አቅመ አንስት አደረሰች። እሷን ያለ ጎልማሳ ገብቶ ቤተ መቅደሳችንን ያሳድፍብናል፣ ለእሷም የምትፈልገውን ጠይቀህ አድርግላት አሉት ዘካርያስን። አይሁድ ለምቀኝነት አያርፉምና ዘካርያስ ገብቶ እመቤታችንን ኦ ወለተ እስራኤል እፎኑመ ትፈቅድ ትንበሪ እንደምን ሆነሽ ልትኖሪ ትወጃለሽ አላት። ወደ እግዚአብሔር አመልክትልኝ አለችው። ወደ እግዚአብሔር ቢያመለክት ከነገደ ይሁዳ ሚስቶቻቸው የሞቱባቸውን ወንዶች በትራቸውን ሰብስበ ከቤተ መቅደስ አግብተ ስትጸልይበት እደር፣ በዚያ ምልክት አሳያለሁ አለው። ቢሰበስብ 1985 በትር ሰብስቧል። ለ2015 የጎደለው ያንን ከቤተ መቅደስ አስገብቶ ሲጸልይበት ቢያድር ከዮሴፍ በትር ላይ ኦ ዮሴፍ ወልደታዊት ቀባ ለማርያም ፍርትከ፣ የዳዊት ልጅ ዮሴፍ ሆይ እመቤታችንን ጠብቃት የሚል ተጽፎ ተቀርጾ ተገኘ። ርግብም ወርዳ ከራሱ ከመጠምጠሚያው አረፈችበት። እጣም ቢያወጡ ለእሱ ወጣ እንደ 3 ምስክር። በዚያም በዚያም ብንል ለአንተ ወጥቷል፣ ንሳ ጠብቃት ብለው ለዮሴፍ ሰጡት እመቤታችንን። ዮሴፍ ተቀብሎ ወስዶ ከቤቱ አኑሯት፣ ዘመኑ አጸባ ነበርና ወዲያው ወደ ንግድ ሄደ። 3 ወር ቆይቶ ቢመለስ ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊያነጋግረው መጥቶ ሲጨዋወቱ አድረው በነጋታው ሊሸኘው ወጥቶ ሳለ ይቺ ብላቴና ጸንሳለች፣ ካንተ ነው ከሌላ አለው። እኔስ እንኳን የገቢሩን ያለውንም አላውቅባትም አለው። እንኪያ ጸንሳለች እንዳታስነቅፍ ገብተህ ጠይቃት አለው። ገብቶ ዮሴፍ ኦ ወለተ እስራኤል ቅማ በመኑ ጸነስኪ ወመኑ ቀረጸ አቅናፈ ንጽኪ ከመን ጸንሽው አላት። እመንፈስ ቅዱስ በመንፈስ ቅዱስ ግብር ነው አለችው። ከዚያ በፊት ተደርጎ አያውቅም ነበርና ሰቀቀበት፣ ረቀቀበት፣ መጠቀበት። እመቤታችንም ከበር ላይ ወድቆ በስብሶ የሚኖር ግንድ ነበርና
ያንን አስነስታ አለምልማ አብቦ አፍርቶ አይዋፍ ሲመገቡት አሳየችው። በዚያውስ ላይ እጽዋትን አይዋፍን በባህሪያቸው እንዲያብቡ እንዲያፈሩ የሚያደርጋቸው እሱ እኔንስ በድንግልና ጸንሼ በድንግልና እንድወልደው አይቻለውም ብለህ ነው አለችው። እሱንም አይሳነዋል ብለህ ኃጢአት ይሆንብኝ የለም ብሎ በዚህ ነገሯን ተቀብሏታል፣ አምኗታል። ከዚህ በኋላ አይሁድ በዓል የሚያደርጉበት ቀን ደረሰ። የሰጠንህን ብላቴና ይዘሃትና ብለው ላኩበት ዮሴፍን። ወድቀ ዮሴፍ ውስጥ ተጽኑ ሟግደ ህሊና ይላል። ይዣትን ብሄድ ሰሰነች ብለው በድንጋይ ደብድበው በእሳት አቃጥለው ይገድሉብኛል። ትቻትን ብሄድ ያረገዘችውን ታስታውቅ ከደረቷ ትታጠቅ እንዲሉ ያደረገውን አውቆ ጥሏት መጣ ይሉኛል ብሎ ወንዘ ዘንተ ይህል ይላል። ይህንን ሲያወጣ ሲያወርድ መልአኩ ተገልጾ ይዛት ሄዳለው። ይዟት ሄደ። አይሁድም ለምቀኝነት አያርፉምና ይስጥቂ ይስጥቂ ይሰንጥቅሽ ይሰንጥቅሽ ብለው እንደ ኦሪቱ ስርዓት ማየ ዘለፋ አጠጧት። ዋብርሃ ገጻ ከሞራን የሳን ይላል። ፊቷ ከፀሐይ ሰባት እጅ አብርቷል። ያን ጊዜ አይሁድ ይችን ብላቴና ባላደረገችው ነገር አማናት ያሉትን ሊቁ እንዲለውጡ አነበበው። አንድም በነገረ ማርያም ካህናት ወሊቃነ ካህናት ወደሱኪ ያለውን እንዲለውጡ አነበበው። ጾርኪ ዘኢይጸወር የማይቻለውን የማይወሰውን አሁን ወሰንሽ። አግመርኪ ዘኢይትገመር የማይቻለውን ቻልሽ። ወአልቦ ዘያገምሮ ምንትኒ ምንም ምን የሚችለው የሌለ። ይበዝህ ውዳሴኪ ኦ ምልዕተ ጸጋ በኩሉ ክብር። ምልዕተ ጸጋ ምልዕተ ክብር ሆይ በክብለ ወሪድ ላይ ክብለ ድንጋሌ ተሰጥቶሽ የተሰጠሽ ጸጋ ክብር ፍጹም ነው። እስመ ኮንኪ አንቲ ማሂደረ ቃለ አብ የአብ አካላዊ ቃል ማደሪያ ሆነሻልና። አንቲ ውእቱ መንጦላ ኢትስፍት እንተ ታስተጋብኦሙ ለማይምናን ህዝበ ክርስቲያን ወትምየህርዎሙ ሰጊደ ለስሉስ ማህየዊ ምእመናንን ሰብስባ የያዘች ለስላሴ ሰጊድን የምታስተምርላቸው ጴጥሮስ በናይሰ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ። እንደምን ነው ቢሉ ጴጥሮስ በኢዮጴ በነበረበት ጊዜ እርቦት ምግቡን ሊበላ ወዶ ሳለ ምግቡን እስከሚያዘጋጁለት ድረስ ሊጸልይ ከሰገነት ወጣ። ሲጸልይም አንክሮ ተደሞ መጣበት። ሰፊ መጋረጃ በአራቱ ማዕዘን ተይዛ ስዕለ እንስሳ፣ ስዕለ አራዊት፣ ስዕለ አዕዋፍ ተስለውባት መልአኩ በጣቱ እየጠቀሰ ወደ እሪያው እየጠቀሰ ዘንተ ህርድ ወብላ ይህንን አርደ ብላ ሲለው እሱም ግሙራ ይዋ ረኩስ ውስጥ አፉየ ወደ አፌ የረከሰ ነገር ገብቶ አያውቅም ሲለው መልአኩም ዘእግዚአብሔር አንጽሐ አንተ ኢታስተራኩስ እግዚአብሔር ያነጻውን የቀደሰውን አንተ አታርክሰው ሲለው ይህንን ሶስት ጊዜ ተመላልሰው አንድ ወገኑና ስትተመልሳ ስታርጊያ ያል። ይህ ምሳሌ ነው። ሰፊ መጋረጃ የወንጌል በአራቱ ማዕዘን መያዟ ወንጌልም አራት ወገን ሆና ለመጻፏ ምሳሌ። ስዕለ እንስሳት የምእመናን እስራኤል፣ ስዕለ አራዊት የምእመናን አይዛብ፣ ስዕለ አይዋፍ የነቢያት የካህናት ምሳሌ። መልአኩ በጣቱ ወእደሪያው እየጠቀሰ ዘንተ ህርድ ወብላ ይህንን አርደ ብላ ማለቱ ቆርኔሊዮስን አትጸየፈው አጥምቀው ሲለው ነው። አንዱና ተመልሳ ስታርግ ማየቱ በወንጌል ያመኑ ምእመናንም አንድ ወገኑ ነው ገነት መንግሥተ ሰማያት መግባታቸውን ያጠይቃል። ወትምየሮሙ ሰጊደ አለ ወንዘ ታጠምቁ ወሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ እንዲል። አንድም ሰፊ መጋረጃ የእመቤታችን ምሳሌ መጋረጃይቱ በአራት ወገን እንደተያዘች እመቤታችንንም በአራቱ ማዕዘን ሰአሊ ለነ ቅዱስ ሳይላት የሚውል የለምና። ስዕለ እንስሳት የሚመናነ እስራኤል፣ ስዕለ አራዊት የሚመናነ አይዛብ፣ ስዕለ አይዋፍ የነቢያት የካህናት ምሳሌ። አንድ ወገኑና ተመልሳ ስታርግ ማየቱ በእመቤታችን ቃል ኪዳን ያመኑ ሚመናንም አንድ ወገን ሆነው ገነት መንግሥተ ሰማያት እንዲገቡ ያጠይቃል። ወትምየሮሙ አለ ጌታ ከመቤታችን ሳይወለድ የስላሴ አንድነት ሶስትነት በጎላ በተረዳ አይታወቅም ነበር።
ጌታ ከመቤታችን ከተወለደ ወዲህ ግን በጎላ በተረዳ የሚታወቅ ሆኖናልና አንድም ሰፊ መጋረጃ የቤተ ወንጌል የቀድሞ ሰዎች መግቢያቸው አንድ መጋረጃቸው ሶስት ነበር። የኛ ግን መግቢያችን ሶስት መጋረጃችን አንድ ነውና አንቲ ወእቱ ዘጾርኪ አምደ እሳት ዘርእየ ሙሴ ሙሴ ያየውን አምደ እሳት ከሸከምሽ መቤታችን አንቺ ነሽ። ሙሴን በአምደ እሳት በአምደ ደመና እየተገለጸ ያነጋግረው ነበርና ዘውእቱ ወልደ እግዚአብሔር መጻ ወሃደረ ውስተ ከርስኪ አምደ እሳት ያለውን ይተረጉማል። አምደ እሳትም ያልኩት ከወዲህ ዓለም ወደዚህ ዓለም መጥቶ ማይጸንሽ አደረው ወልደ እግዚአብሔር ነው። ኮንኪ ታቦቶ ለፈጣሪ ሰማያት ወምድር ሰማይን ለፈጠረ ለንጉሥ ክርስቶስ ማደሪያ ሆንሽ። ጾርኪዮ በከርስኪ ተሳተ አውራሃ ታቦቶም ብየብል ወታቦት ለንጉሥ እንዳለው ያይደለ 9 ወር ከ5 ቀን በማይጸንሽ ወሰንሽው። አንቲ ማእምንት ለዘእያ ገምርዎ ሰማያት ወምድር ሰማይ ምድር መወሰን የማይቻላቸውን ለመወሰን አንቺ የታመንሽነሽ። ኮንኪ ተንከተመ ለእርገት ውስተ ሰማይ ከምድር ወደ ሰማይ ለመውጣት መሰላል ሆንሽ። በዚች መሰላል ከላይ ወደ ታች ይወርድባታል፣ ከታች ወደ ላይ ይወጡባታል። ከላይ ወደ ታች እንዲወርዱባት ሥላሴ በእኛ ለማደራቸው ምክንያቱ እሷ ናትና፣ ከታች ወደ ላይ እንዲወጡባት እኛ ከሥላሴ ለመወለዳችን ምክንያቱ እሷ ናትና፣ አንድም መውረዳቸው አምላክ ሰው ሆነ ማለትን መውጣታቸው ሰው አምላክ ሆነ ማለትን ያስረዳል። ብርሃንኪ የአቢ እምብርሃነ ፀሐይ ልጅሽ ከብርሃነ ፀሐይ ይልቅ ይበልጣል። ይህስ መቸኮል ነው? አሁን ኮከብ ብሩህ ብሎ ያመጣዋል ብሎ ክብርሽ ከብርሃነ ፀሐይ ይልቅ ይበልጣል። ከዚህ ዓለም ብርሃን ሲለያት ነው። የዚህ ዓለም ብርሃን ጠፈር፣ ደፈር፣ ዛፍ፣ ገደል፣ ቤት ይከለክለዋል። በእሷ ግን ይህ ሁሉ የለባትምና አንቲ ውእቱ ምስራቅ ዘወፃ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍስሐ ወባሐሴት ወርኢኩ ረሲአነ እንዘይወርዱ ውስተ መቃብር ቅዱስ እንዲል ጽኑዓን ሰባሰገል ጽኑዓን ሐዋርያት ደስ ብሏቸው ያዩት ኮከብ የወጣባት ምስራቅ አንቺ ነሽ። ዘፈትሃ ላይለ ሔዋን ትለድ በጻይር ወህማም ሔዋንን በማምለዲ ወወልደኪ ይኩን ምግባይኪ ሀበምትኪ ወውቱ ይቅንኪ ብሎ የፈረደባት ኮከብ አንቲሰ ማንሻ። አንድም ሔዋን በማምለዲ ወወልደኪ ይኩን ምግባይኪ ሀበምትኪ ወውቱ ይቅንኪ የሚለውን ቃል ሰማች። አንቲሰ ማርያም ሰማይኪ ዘይል ተፈስሒ ኦ ምልዕተ ጸጋ አንቺ ግን ተፈስሒ ኦ ምልዕተ ጸጋ የሚለውን ቃል ሰማሽ። ወለድኪ ለነ ማንሻ አንድም ሔዋን በሕማም ለዲ ወወሊደኪ ይኩን ምግባይኪ አበምትኪ ወውእቱ ይቅንኪ የሚለውን ቃል ሰምታ ወለደት ቃየልሃ ምክንያተ ሞት ይላል። የሞት ምክንያት የሚሆን ቃየልን ወለደች። አንቺ ግን ተፈስሒ ኦ ምልዕተ ጸጋ የሚለውን ቃል ሰምተሽ ወለድኪ ለነ ንጉሠ እግዚአ ኩሉ ፍጥረት የፍጥረቱ ሁሉ ጌታ የሚሆን ንጉሥ ወልደ እግዚአብሔርን ወለድሽልን። መጻ ወአድኀነነ ከወዲህ ዓለም ወደዚህ ዓለም መጥቶ ከፍዳ ከኃጢአት አዳነን። መሐሪ ውእቱ ወመፍቀር የሰብ ቸር ሰው ወዳጅ ነውና በእንተዝን ወየድሰኪ በከመ ገብርኤል መላክን ዘንብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርስኪ ተፈስሒ ኦ ምልዕተ ጸጋ። ስለዚህ ነገር መልአኩ ገብርኤል ተፈስሒ ኦ ምልዕተ ጸጋ ብሎ እንዳመሰገነሽ እኛም ቡርክት አንቲ ማንስ ወቡሩክ ፍሬ ከርስኪ እያልን እናመሰግንሻለን። አንድም መልአኩ ገብርኤል ቡርክት አንቲ እማንስት ወቡሩክ ፍሬ ከርስኪ ብሎ እንዳመሰገነሽ እኛም
ፈፈሲኦ ምልዕተ ጸጋ ይያልን እናመሰግንሻለን። እግዚአብሔር ምስልየኪ እግዚአብሔር ከስጋይ ስጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና ሰአሊ ለነ ቅድ ከስጋይ ስጋ ከነፍስሽ ነፍስ ነስቶ ሰው ከሆነው ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ልቦን ሳይብን አሳደርብን። ቅድስት አለ ንጽሕት ጽኒት ክብር ትልዩ ሲል ነው። ንጽሕት አለ ሴቶች ቢነጹ ከነቢብ ከገቢር ነው ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና ወይ ረኩሰት በምንትኒ እምዘፈጠራ ድንግል በህሊና ወድንግል በስጋ እንዲል ጽኒት አለ ሴቶች ቢጸኑ ለጊዜው ነው ኋላ ግን ተፈቶ አለባቸው። እሷ ግን ቅድመ ጸኒስ ጊዜ ጸኒስ ድረ ጸኒስ ቅድመ ወሊድ ጊዜ ወሊድ ድረ ወሊድ ጽኒት ናትና ክብርት አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ደናግል መነኮሳትን ጳጳሳትን ኤጲስቆጶሳትን ቀሳውስትን ዲያቆናትን ነገሥታትን መኳንንትን ወይዛዝርትን ወለዱ ብለን ነው። እሷን ግን ወላዲት አምላክ ብለን ነውና ልዩ አለ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ የያዘች ከእሷ በቀር ሌላ ሴት የለችምና ሳሊ ለነ ቅዱስን ማን ተናግሮታል ቢሉ ሊቁስ እንዳልተናገረው ከግብፃውያን ከቃላቸውም ከመጽሐፋቸውም ቢፈልጉ አይገኝም ብሎ የኋላ ሰዎች ተናግረውታል። አንድም ቅዱስ ያሬድ ለዜማ መሸራሸያ ብሎ ተናግሮታል። አይኑ አ ነው ያሉ እንደሆነ አእምሮውን ለቦውን ሳይብን አሳድርብን ማለት ነው። አልፋው አ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ እንኳን በሷ በሌሎችም ቅዱሳን ሁልጊዜ የለባቸውም። ጻድቃን እኒ ረክቡ ዘሐሰሱ ባህቲ ስለተልቦሙ እንዲል እሷን በቀደመ ልመነዋ እየቀደም እያማለደች ጸጋ ክብር የምታሰጥ ስለሆነ ከዚህ ሲደርስ እመቤታችን ተነስታ ትሄዳለች። እሱም ታጥቆ እጅ ነስቶ ይቀራል። አነሳስቶ ላስጀመረን አስጀምሮ ላስፈጽመን ለእግዚአብሔር ክብር ምስጋና ይግባው፣ ከበረከቷ ይክፈለን። አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ጸሎታ ወበረከታ ወምዕረተ ፍቁር ወልዳ ያሃሉ ምስለ መምህርነ ገብረ መስቀል ወምስለ ኩሎሙ ካህናት ወዲያቆናት ወምስለ ኩሎሙ ህዝበ ክርስቲያን ወምስለ መካንነ ምዕራፈ ቅዱሳን ወይቀባ ለሀገሪትነ ኢትዮጵያ ለዓለመ ዓለም። ሕርያቆስ ማለት እግዚእ ዛረዮ ማለት ነው። አንድም ብርሃን ማለት ነው። በትምህርቱ የምዕመናንን ልቡና ብሩህ ያደርጋልና ዋሰርገዋ ለመንበረ ማርቆስ ወንጌላዊ እንዲል። አንድም ፀሐይ ማለት ነው። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ እያለ ይጽፋልና። አንድም ልዑክ ማለት ነው። ዋምፅኡ ማርየ ዘድዮስ እንዲል። አንድም ንህ ማለት ነው። ንብ የማይቀስመው አበባ የለውም፣ እሱም የማይጠቅሰው መጽሐፍ የለውምና። አንድም ረቂቅ ማለት ነው። የምስጢረ ሥላሴን ነገር አምልቶ አስፍቶ አጉልቶ ይናገራልና ሊቅ ከሆነማ የምስጢረ ሥላሴን ነገር አምልቶ አስፍቶ የማይናገር ማን አለ ቢሉ ማን እንደሱ ሲል ነው። ጥንተ ነገሩስ እንደምን ነው ቢሉ ሐዋርያት በጥንተ ስብከት የተማረ ግብረ ገብ የሆነ ይሾም ብለዋል። በትምህርቱ መናፍቃንን ተከራክሮ ይረታል፣ በትሩፋቱ ምዕመናንን ይጠቅማል ብለው ይህማ ሁሉን አንድ አድርጎ የያዘ አይገኝም ብሎ ግብረ ገብ ከሆነ ያልተማረም ቢሆን ይሾም ብለዋል። ትምህርቱን ውሎ አድሮ ያደርገዋል፣ በትሩፋቱ ምዕመናንን ይጠቅማል ሲሉ ይህም አባ ሕርያቆስ ያልተማረ ግብረ ገብ ነበርና በብህንሳ ኤጲስቆጶስነት ተሾመ። ይቺ ብህንሳ ብዙ ጊዜ ስመ ተፋልሶ አግኝቷታል። ቀድሞ መኑፍ፣ ኋላ አርጋዲያ፣ በኋላም ብህንሳ ተብላለች። የወንድ መነኮሳት የሴት መነኮሳያት ያልተለዩት ገዳም ናት። እንደ ቆራጣ፣ እንደ ወርቅ ለቦ፣ እንደ ቀንጣፍ የዱር፣ እንደ ሞጊና፣ እንደ ዘጌ፣ እንደ ዋልድባ ያለች ገዳም ናት።
በእልፍ መነኮሳት በሁለት እልፍ መነኮሳያት ተሹሟል። በብዙ መሾም ንማር ነው። አባ ሆር፣ አባ የስድሮስ በሺ በሺ፣ አባ ጳኩሚስ በሶስት ሺ፣ አባ አሞን በስድስት ሺ፣ አባ ሰራቢዮን በእልፍ ተሹመው እንደነበር ግብረ ገብ ነውና ስርዓት ያጸናባቸዋል፣ ይጠሉታል። ያልተማረ ነውና ይንቁታል። ከእመቤታችን በዓላት በአንዱ ቀን አባታችን ዛሬ ቅዱሳ ቁርበን አሉት። እሱም ያልተማረ ግብረ ገብ ነበርና ልጆቼ እንደምን አድርጎ ይቻለኛል አላቸው። የሰው ሹመት ይዞ አይቻለኝም ይባላል ወይ? ሹመቱን መልቀቅ ነው እንጂ አሉት። እሱም ገብቶ ጓዙንም ቢሉ ኮሳኩሱንም ቢሉ ደግሞ ሲጨርስ ከሊቃውንት ቅዳሴ ማንን እናውጣለት እያሉ ብራና ለብራና ሲያገላብጡ፣ እሱም እንደ ቅዱስ ኤፍሬም ተምኔቱ የእመቤቴ ምስጋናዋ እንደ ሰማይ ኮከብ እንደ ምድር አሸዋ በዝቶልኝ እንደ ምግብ ተመግቤው እንደ ልብስ ለብሼው እያለ ሲመኝ ኖር ነበር። እመቤታችንም የነገሯትን የማትረሳ የለመኗትን የማትነሳ ናትና ለቅዱስ ኤፍሬም የገለጠ መንፈስ ቅዱስ ገልጾለት ጎሳ ልብየ ቃለ ሰናየ ብሎ ወይዝየኒን ሰብሖ ለአብ ወወልድ ወመንፈስ ቅዱስ እስኪል ድረስ ሰተት አድርጋ አስደርሰዋለች። የሚወዱት የሚያከብሩት የነገሩትን አከናውኑ መናገር የማይሆንለት እንዲህ አከናውኑ መናገር ብለው አድንቀውለታል። የማይወዱት የማያከብሩት ግን የምነገሩትን አከናውኑ መናገር የማይሆንለት እንዲህ አድርጎ አከናውኑ መናገር ብለው አድንቀውበታል፣ ንቀውበታል። የሚወዱት የሚያከብሩት ከሆነ በኋላ እንቀበለው ብለዋል። የማይወዱት የማያከብሩት ግን እኛ ማንም እየተነሳ የቀባጠረውን እንቀበላለን፣ በዚያውስ ላይ በሀገራችን ልማድ ያለ አይደለም ብለዋል። በሀገራቸው አዲስ ድርሰት የተደረሰ እንደሆነ ከውሃ ይጥሉታል። ሳይጠፋ የወጣ እንደሆነ ከእሳት ይጥሉታል። ሳይቃጠል የወጣ እንደሆነ ይቀበሉታል። የእመቤታችን ቅዳሴ ግን ከዚህ ሁሉ አልፎ ሙት አስነስቷል። ቅዳሴ 13 ነበር፣ 14ኛ አድርገው ጠርዘው ተቀብለውታል። እሱስ ማንን ሊቀድስ ገብቶ ነበር ቢሉ ሌላ አያውቅም ነበርና ቅዳሴ ሐዋርያትን ምንም ቢቸግር ተበድሮ ጋሬዳ እንዲሉ በእመቤታችንስ በዓል የሐዋርያትን ቅዳሴ አይቀድስም ብሎ ቅዳሴ እግዚእን ሊቀድስ ገብቶ ነበር። ምንም ባይጨርሰው እምድንግል ተወሊዶ መጻ ከመፈቃደከ ይፈጽም የሚል ነውና የቀደሰበትስ ቀን ዕለቱ ምን ቀን ነው ቢሉ የልደታ ቀን ነው። እመቤታችንም ለአንድ ባሕታዊ እንደነገረችው ለዮሐንስም ይላሉ፣ ከበዓላቶችሽ ማንን ትወጃለሽ አላት። ልደቴን፣ አስተርእዮን፣ ኪዳነ ምሕረትን አለችው። ኪዳነ ምሕረትን ያወጡ እንደሆነ ባዕቶች ባዕታን፣ ቁስቋሞች ቁስቋምን ይላሉ። ይልቁንም ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የወጣሁበትን ልደቴን በዚያውም ላይ እናት አባቴ መካኖቹ ነው እግዚአብሔር የመካን ጸሎት መስዋዕት አይቀበልም ብሏቸው በዚህ ሲያዝኑ ሲተኩዙ ይኖሩ ነበር። እኔን ወልደው ደስ ብሏቸዋልና ሐዘናቸው ሐዘኔ ደስታቸው ደስታዬ ነው ስትል፣ ይህ ቅዳሴ ማርያም ወደ ሀገራችንስ ወደ ኢትዮጵያ መቼ መጥቷል ቢሉ በማይታ ኪራህ ማይታ ብር ይላታል ቅዱስ ያሬድ። በዚያ ሆኖ ሲጸልይ እመቤታችን ቅዱስ ኤፍሬምን ከሶርያ አባ ሕርያቆስን ከብህንሳ በደመና ጠቅሳ አምጥታ አንተ ውዳሴን አንተ ቅዳሴን እየነገራችሁት በዜማ ይድረሰው ብላቸው ነግረውት በዜማ ደርሶታል። ይኸውም ሊታወቅ ስረዩ በቅዳሴ ማርያም ይበዛል። ከዚያም አያይዞ 13ቱን ቅዳሴያት በዜማ ድርሷቸዋል። ከተከዜ ወዲስ ማን አምጥቶልናል ቢሉ ሳሙኤል ዘእምነገደ ጌዴዎን ዘገበዘ አክሱም ይለዋል፣ እሱ አምጥቶልናል። ይህም አባ ሳሙኤል ቅዳሴ ማርያምን ሲጸልይ ስንዝር ጋት ከመሬት መጥቆ ይታይ ነበር። ከዕለታት በአንድ ቀን ይህንን ቅዳሴ ማርያም ጸልዮ ውሃውን ቢባርከው ህብስት ሆኖላቸው ቀድሶ አቅርቧቸዋል። ሶብአተቦ ለማይ በቅዳሴ ኪንዘይ ጸሊ ረሰዮ ህብስተ ጽጌ ሃይማኖት ሳሙኤል ዛቅለዋሊ ምረተ ወፍታ ለታምርኪ እሊ ስረይ አጢአትየ ወእጸብየ አቅሊሊ እንዳለ ደራሲ። ቦታውንም ከዚህ ነግረዋለች፣ ያንተ ክፍል ቦታ ከኔ ጋር ነው። ልጆች ውዳሴን ከቅዳሴ ቅዳሴን ከውዳሴ
ጋራ አንድ አድርገው ይጸልዩ ብለዋለች። ይሁም ሊታወቅ በዋልድባ ቅዳሴ ማርያምን ያጠና በቃሉ ያላጠና ከወንጌሉ ዳር ጠርዞ የሚጸልየው ሁኗል። ታሪክ እስከዚህ ድረስ ነው። ዋልድቦች ግን ታሪክ ያበዛሉ። ሁለት ነዋያት አምጥታ ሰጥተዋለች ይላሉ። ነጭ ዕጣን እንቁ። ሊቀ ካህናት ሳሙኤል ሶበ ጸለይከ በቅዳሴያ ማርያምኒ እዛ በእዲያ አምጻት ለከ ክሌተ አማ እንዳለ ደራሲ አኮቴተ ቁርባን ቀርበ ያለውን ይዞ ነው ያሉ እንደሆነ ህብስቱን በጻይል ወይኑን በጽዋ አድርጎ ወደ መኖሩ የሚያቀርብበት ስለሆነ ቁርባን ያለውን ይዞ ነው ያሉ እንደሆነ አንድነቱን ሶስትነቱን አምኖ ኃጢአቱን ለመምህረ ንስሐው ነግሮ ቀኖናውን ፈጽሞ ቢቀበለው በባለሟልነት ከስላሴ ዘንድ የሚያደርሰው ስለሆነ የሚያቀርበው ስለሆነ እመቤታችን በስጋ ወደሙ ላይ የምትመሰገነው ምስጋና ይህ ነው። አንድም ስጋ ወደሙ የሚለወጥበት የእመቤታችን ቅዳሴ ይህ ነው። አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ጸሎታ ወበረከታ ያሉ ምስሌነ ለዓለመ ዓለም ይላል አጭር አርዕስት። ተመስጋኝቱ እሷ ናትና። አንድም አኮቴተ ቁርባን ዘአባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ጸሎቱ ወበረከቱ ያሉ ምስሌነ ለዓለመ ዓለም ይላል አጭር አርዕስት። አመስጋኙ እሱ ነውና። አንድም አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ጸሎታ ወበረከታ ያሉ ምስሌነ ለዓለመ ዓለም ይላል ረጅም አርዕስት። ተመስጋኝቱ እሷ ናትና። አንድም አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ጸሎቱ ወበረከቱ ያሉ ምስሌነ ለዓለመ ዓለም ይላል ረጅም አርዕስት። አመስጋኙ እሱ ነውና። አንድም አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ጸሎቱ ውክብት ወበረከታ ቅድስት ያሉ ምስሌነ ለዓለመ ዓለም ብሎ ያካፍላል። ጸሎቱ ልመናው በረከታ ክብሯ ይደርብን አይለየንና የብህንሳው ኤጲስቆጶስ አባ ሕርያቆስ በመንፈስ ቅዱስ ተገልጾለት የተናገረው የእመቤታችን ቅዳሴ ይህ ነው። ይበል ካህን ጎሳ ልብየ ቃለ ሰናየ ጎሳ ልብየ ቃለ ሰናየ ጎሳ ልብየ ቃለ ሰናየ። ከዚያ አባቷ ዳዊት ለንጉሠ ሰማይ ወምድር ለኢየሱስ ክርስቶስ ምስጋና አላቅር ባለ ጊዜ ጎሳ ልብየ ቃለ ሰናየ ብሎ ነበርና፣ ከዚህም አባ ሕርያቆስ ለንግሥተ ሰማይ ወምድር ለእመቤታችን ምስጋና አላቅር ባለ ጊዜ ጎሳ ልብየ ቃለ ሰናየ አለ። ከዚያ አባቷ ዳዊት ዋና አየድ ግብርኤ ለንጉሥ ብሎ ነበርና፣ ከዚህም አባ ሕርያቆስ ዋና አየድ ቅዳሴያ ለማርያም አለ። አየድ አነም ይላል ልቡናዬ በጎ ነገርን አውጥቶ ተናገረ። ወባይር ትጎስ ኦሙ ለነጋዴያን እንዲል። አንድም ልቡናዬ በመንፈስ ቅዱስ እሳትነት ፈላና በጎ ነገር ተናገረ። አንድም ልቡናዬ ሰንደል መንፈስ ቅዱስን ተቀበለና በጎ በጎ ገሳ። በሀገራቸው የበሉት የጠጡት አልስማማቸው ያለ እንደሆነ ሰንደል የሚባል ሽቱ አለ፣ ያንን አምጥተው ይጠጡታል። በጎ በጎ ያገሳሉ እና በዚያ ልማድ ተናግሮታል። ሶስት ጊዜ ጎሳ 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 አለ። በሶስት ወገን ንጽሕት ናትና፣ በንጻ ስጋ፣ በንጻ ነፍስ፣ በንጻ ልቡና። አንድም በሶስቱ ነገር ትመሰገናለችና በነገደ ሴም፣ በነገደ ያፌት፣ በነገደ ካም። አንድም በሶስቱ ዓለማት ትመሰገናለችና በዚህ ዓለም፣ በገነት፣ በመንግሥተ ሰማያት። መንግሥተ ሰማያትማ ማን የገባ አለ ቢሉ ኋላ የሚገቡ ጻድቃን የሚያመሰግኗት ስለሆነ፣ አንድም ሶስት መሆኑ የሶስትነቱ ቃሉ አለመለወጡ የአንድነቱ ምሳሌ። አንድም አባ ሕርያቆስ የተናገረው አንድ ጊዜ ነው። ቅዱስ ያሬድ ለዜማ መሸራሸያ ብሎ ሶስት ጊዜ መላልሶ ተናግሮታል። ሶስት አርዕስት ተናግሯል። ለሶስቱም ያመጣል።
ወአነ አየድ ቅዳሴ ለማርያም መጀመሪያ ጎሳ ብሎ ነበርና ለዚህ አርስት ይንስ አላ በቅድስና ወበንጹህ ተቤተ መቅደስ ነበርኪ ብሎ ያመጣዋል ብሎ ለዚህ አርስት ነው። እኔም የእመቤታችንን ምስጋና እናገራለሁ። አኮ በአብዝሆ በማብዛት አይደለም አላ በአውህዶ በማሳነስ ነው እንጂ አንድም በማብዛት ያይደለ በማሳነስ ነው እንጂ ምን ነው የእመቤታችንማ ምስጋና በሰማይና በምድር በአየርና በእመቅ የመላ አይደለም ቢሉ እንደ ንጽህናዋ እንደ ቅድስናዋ መጠን አላመሰገንኳትም ሲል ነው። ከዚያ ሁሉ ሊቁ እለ መሪናን እለ አርቃዲያን አመስግኖ አልፈጸምም ቢለው ዝውዳስየ ይውድ እምክብርክን እንዳለ እንደ ንጽህናችሁ እንደ ቅድስናችሁ መጠን አላመሰገንኳችሁም ሲል አባ መቃሪዮስም ማርቆስ ግብፃዊ ዮናናዊ ከአንድ ቀን በቀር ስጋውን ደሙን በእኔ እጅ ተቀብሎ አያውቅም ብለዋል። መልአኩ ያቀብለው ነበርና ወአነ አየድ ቅዳሴ ለድንግ ሁለተኛ ጎሳ ብሎ ነበርና ለዚህ አርስት ይንስ በከመተ ቤለ ካይናት ወሊቃነ ካይናት ወደሱኪ ብሎ ያመጣው አልብዝሎ ለዚህ አርስት ነው። እኔም የእመቤታችንን ምስጋና እናገራለሁ። አኮ በአንሆ በቃለ ዝንጋኤ ዝንጋዬን የሚያመጣ ዝንጋዬን የሚያስከትል ነገርን በማብዛት አይደለም አላ በአህጽሮ በማሳጠር በመጠቅለል ነው እንጂ አንድም ዝንጋዬን የሚያስከትል ዝንጋዬን የሚያመጣ ነገርን በማብዛት አይደለም በማሳጠር በመጠቅለል ነው እንጂ ግብር ብዙ ዘአልቦ ምጣኔ ግአር እቱ ወለግአርኒ ተሎ ዝንጋዬ መዘምርኒ ለማብዛ ነገር ያን ጌጊ ሰማይ ዘምር በመጠን ከመይዘን ግቡ አሃው ይትክላ በቁ እንዲል ነገር ከበዛ ዘንድ ከየት የተነሳ ከዚህ ደረስን እንዲሉ ወአነ አየድ እባያቲሃ ለድንግ ሶስተኛ ጎሳ ብሎ ነበርና ለዚህ አርስት ይስ አሁን ኦ ማርያም በእንተዝን አፈቅረኪ ወና ቤኪ ብሎ ያመጣዋል ብሎ ለዚህ አርስት ነው። ይህማ ለርቁ ከሩቁ ጠቅሶ ለቅርቡ ከቅርቡ ይጠቅሳል ብሎ የንባብ ያይደለ የምስጢር መጻ ሀየኪ ቃል እንዘይ ፈለጥ ምጽናቡ ብሎ የሚያመጣ ነውና ለዚህ አርስት እኔም የእመቤታችንን ምስጋና እናገራለሁ። ወእቀውም ዮም በትህትና ወፍቅ በዛቲ ዕለት ቅድመ ዝንቱ ምስጢር ግሩም ወቅድመ ዝንቱ ማእድ ወቁርባን ዮምና ዛቲ ዕለት አንድ ወገን ስጋውን ደሙን ያቀበለባት ቀናት በትህትና ቢንቁኝ ሳልንቃቸው በፍቅር ቢጠሉኝ ሳልጠላቸው በዚህ በስጋው ደሙ ፊት እቆማለሁ። ምስጢር አለው የበቃ እንጂ ያልበቃ አያየውምና የበቃ ቅሉ ከተለወጠ በኋላ ነው እንጂ ሲለወጥ አያየውም። እንደ ሁለቱ መነኮሳት አንዱ የተማረ ነውና ህብስቱ ተለውጦ የጌታ ስጋ ወይኑ ተለውጦ የጌታ ደም እንደሚሆን ያውቃል። አንደኛው ያልተማረ ነውና ይህንን አያውቅም። የተማረው ያልተማረውን ሊያስረዳው ፈልጎ ወንድሜ እኔስ ህብስቱ ተለውጦ የጌታ ስጋ ወይኑ ተለውጦ የጌታ ደም መሆኑን እያሰብኩ ሲደንቀኝ ይኖራል አለው። እኔም እንጂ ብፈራ ነው እንጂ ሲደንቀኝ ይኖራል አለው። እንኪያስ ሱባኤ እንግባ ብለው ተበያይዘው ሱባኤ ገቡ። ሱባኤው ሲፈጸም መልአኩ መጥቶ ዛሬ የምታዩት ምስጢር አለና ቅዳሴ ከሚቀደስበት ሂዱ አላቸው። ቅዳሴ ከሚቀደስበት ቤተ ክርስቲያን ገብተው ሲያስቀድሱ ቄሱ ባረከ ብሎ ፈተተ ሲል ለአንዱ በአምሳለ ጻዳ በግ ለአንዱ በአምሳለ ሕፃን ከጻይሉ ላይ ሲሰዋ የቄሱ አስሩ ጣቶቹ በደም ታልለው አይተው ደንግጠው ወደቁ። መልአኩ መጥቶ ሁሉ ሊያየው ባይቻል ነው እንጂ ሁልጊዜ እንደዚህ ሲሆን ይኖራል አላቸው። ግሩም አለ። ግሩማን መላእክት ከበውት የሚቆሙ ስለሆነ አንድም በሚገባ በማይቀበሉት ሰዎች ግሩም ፍዳ ያመጣልና አንድም
ስጋ ወደሙ ያልገረመ ማን ይግረም? ማዕድ አለ ማዕድን አድዎ አንስት አይሮጎ ህፃናት ከበው ይመገቡታል። ስጋ ወደሙንም እነዚህ ሁሉ ንስሐ ገብተው በእተው ከተገኙ ይቀበሉታልና አንድም ለማዕድ ሰው ይመራርጡለታል፣ ለስጋ ወደሙም የበቃውን ያልበቃውን ይመራርጡለታልና ቁርባን እንዳለፈው አንድም ማዕድ ጻይል ጽዋ ቁርባን ስጋ ወደሙ በአማን ቁርባን ወእቱ ዘይይክሉ ይጣሙ እምኔሁ ግሙናነ መንፈስ። ሰውነታቸውን በኃጢአት ያሳደፉ አንድም ሰውነታቸው በኃጢአት ያደፈባቸው ሰዎች ከእሱ ሊቀበሉ የማይቻላቸው እውነተኛ ቁርባን ነው። ህዝቡ የበቁ ካህናቱ ያልበቁ እንደሆነ የካህናቱን ለህዝቡ ይደርብላቸዋል። ካህናቱ የበቁ ህዝቡ ያልበቁ እንደሆነ የህዝቡን ለካህናቱ ይደርብላቸዋል። መላው ያልበቁ እንደሆነ መልአኩ በጉጠት ወስዶ በበረሃ ለወደቀ ባይታዊ ያቀብለዋል። አኮ ከመ መስዋዕቶሙ ለቀደም ታበው ዘበደመ በግ ሀርጌ ወላይም ዳሃርት አበው አሉና ቀደም ታለ የቀደሙ አባቶቻችን በደመ ላይም በደመ በግ እንደሚያቀርቡት መስዋዕት አይደለም። ሀርጌን ለላይም ቢቀጽሉ ጊደር ለበግ ቢቀጽሉ ሙክት ማለት ነው። አላ እሳት ውእቱ እሳተ መለኮት የተዋደው ነው እንጂ እሳት ማህየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ ለናለ አንድ ወገን ነው። ለእስራኤል ለርቱዓነ ልብ ለካህናት ለደቂቀ አሮን ለእግዚአብሔር ለዘረዳነ ለአብ ለዘይኮንን ለብእሲት ለመርዓ ተበግዑ እንዳለው ያለ ነው። ቅን ልቡና ትሑት ሰብእና ላላቸው ሰዎች የሚያድን እሳት ነው። እሳት በልክ የሞቁት እንደሆነ ደዌ ያቀላል ህይወት ይሆናል። ስጋ ወደሙንም ንስሐ ገብቶ ቀኖና አንፈጽሞ የተቀበሉት እንደሆነ ደዌ ስጋ ደዌ ነፍስ ያርቃል፣ ህይወተ ስጋ ህይወተ ነፍስ ይሆናልና። እሳት በላኢ ለአማጽያን ለእለ ይክህዱ ስሞ ስሙን ለሚክዱ ሰዎች የሚያቃጥል እሳት ነው። እሳቱ ከነደደበት ፍሙ ከመረተበት የወደቁ እንደሆነ ይልጣል ያጎርባል። ስጋ ወደሙንም በሚገባ ሆኖ ያልተቀበሉት እንደሆነ ግሩም ፍዳ ያመጣልና ስሙን ከካዱ ምን ብለው ይቀበሉታል ብሉ ቢሉ ስም አምልኮቱን ሲል ነው። ስም አምልኮቱን ከካዱ የማን ስጋ ብለው ይቀበሉታል ቢሉ ስመ ቁርባኑን ሲል ነው። ስመ ቁርባኑን ከካዱ ትንሽ ጥፍር ታል ምን ይረባናል ምን ይጠቅመናል ብለው ይቀበሉታል ቢሉ በልማድ የሚቀበሉ አሉና ከዚህም ስጋውን በእሳተ ባቢሎን ደሙን በማየ ግብፅ መስለው ይናገራሉ። የእሳተ ባቢሎን ከውስጥ ያሉትን ሰለስቱ ደቂቅን ሳያቃጥል በውጭ ያሉትን የጣሏቸውን አጥፍቷል። ማየ ግብፅም እስራኤላውያንን ሳያጠፋ ግብፃውያንን አጥፍቷል። ስጋ ወደሙም በሚገባ የሚቀበሉትን ያድናል፣ በማይገባ የማይቀበሉትን ያጠፋል። ወይዜኒ አመኪሮ ሰብ ርሶ አንጽሆ ይብላ ሙእቱ ህብስት ወይስተ ሙእቱ ጽዋ እስመ ዘበሎ ወዘሰትዮ እንዘይደሎ ደይኖ ወመእሰብቶ በልአ ወሰትየ ለርእሱ ለእመያ ይመረ ስጋ እግዚእነ ወይኮነ ንጹሐ ነፍሱ መንሱ ትኬ በሊአ ስጋሁ በድፍረት ወተመጦ ተደሙ ዘይንበላ ሀፍረት እንዲል። ተፈጥሯቸው ከእሳት ከነፋስ የሚሆን ኪሩቤል ሱራፌል ሊነኩት የማይቻላቸው እውነተኛ እሳት ነው። ተፈጥሯቸው ግብርም ግብር ነው ያሉ እንደሆነ የተመቸ መሃብ አልቦ ነው ያሉ እንደሆነ እሳት ነፋስ እሳት ረቂቃን ናቸው፣ መላእክትም ረቂቃን ናቸውና ነፋስ እሳት ኃያላን ናቸው፣ መላእክትም ኃያላን ናቸውና ነፋስ እሳት ፈጻሚያን ፈቃድ ናቸው። በነፋስ ጥቅመ ሰናኦርን በእሳት ሰባ ትካትን ሰባ ሰዶምን በኋላም ከእስራኤል አንዱን ህብር አጥፍቶበታል። መላእክትም ፈጻሚያን ፈቃድ ናቸውና ዘይክሉ አለ ንጉሱ ኦዝያን ካህኑ አዛርያስ ይባላል። ካህኑ
በንጉሱ ቀኝ ሄዶ ይቀመጣል። ለምን በቀኝ ተቀመጣለ ይለዋል። ወካይን ይነብር በየማን ንጉስ እንጂ ይልባል ይለዋል። ከሱ የበለጠ ልብስ ለብሶ ይመጣል። ከኔ የበለጠ ልብስ ለምን ትለብሳለ ይለዋል። ካይናቲከ ይለብሱ ጽርቀ እንጂ ይልባል ይለዋል። በፍርዱን ይገስበታል። ለምን ፍርዴን ትገስብኛለ ይለዋል። እምነ መንግስት አቢ ክህነት እንጂ ይልባል ይለዋል። የምስጢር አይደለ የንባብ ጥቅስ እየጠቃቀሰ ቤተ መንግስትን ከቤተ ክህነት እያሳነሰ ቤተ ክህነትን ከቤተ መንግስት እያበለጠ ቢመካበት ከአባቴ ከቤተ መንግስት ብወለድ ከእናቴ ከቤተ ክህነት እወለድ የለም ብሎ ንጉሱ የማይገባውን ልብሰ ተክህኖውን ለብሶ ጽናውን ይዞ ሊያጥን ገባ። ህዝቡ ተው አይሆንም አሉት። ንጉስ ነውና እምቢ ብሎ ገባ። ገብቶ እየዞረ ሲያጥን ጢሰ ቅታሬው ከጽናው ወጥቶ ግንባሩን ቢነካው ከግንባሩ ላይ ለምጽ ተቀረጸበት። በሻሽ ቢሸፍነው ከሻሹ ላይ ወጣ። ህዝቡ ኦሪት ለምጽ ርኩስ ብትል ዛሬስ ለምጻም ከቤተ መቅደሳችን ገብቶ ያጥናል ሆነ ብለው ዋው ጽወ ዘባይ ስሮት ዋብ እወ ውስተ ቤተ ሀብስ ይላል። አስረው አውጥተው ከቤተ ሀብስ አግብተውታል። ወዩ አታም ወልዱ ይአቅብ ቤተ መንግስቱ ይላል። ልጁ እዩአታም ቤተ መንግስቱን ጠብቋል። በዘመኑ የነበረው ነቢይ ኢሳያስ ነበር። ንጉሱን ፈርቶ አፍሮ ሳይገስጸው ቀርቶ ነበርና በኢሳያስም በከንፈሩ ላይ ለምጽ ወጥቶበት ነበረ። በአመተ ሞተ ኦዚያን ሬክዎ ለእግዚአብሔር እንዘይነብር ዲበ መንበሩ ነዋብ ወብሩ ጥቀ ወምሉእ ቤተ ስባቲሁ ይላል። ንጉሱ ኦዚያን በሞተበት ወራት እግዚአብሔር ለኢሳያስ በደመና ተገልጾ ታየው። አንተ ትፈራው ታከብረው የነበረ ንጉስ ሞተ። ያልፈራኸኝ ያላከበርከኝ ንጉስ እኔ አለው። አሁንም መነ እልክ ሀበ ህዝብየ ህዝቤን አስተምርልኝ ብዬ ማንን እልካለሁ አለው። መረኩ ሰከናፍር ማይከለ ህዝብ አሎኩ አነ። ቢሆንም እስራኤል ለምጽ ተጸያፊዎች ናቸው እንጂ እኔን በላኩኝ እኔ ባስተማርኩኝ አለው። እስመ ርኩሰ ከናፍር ማእከለ ህዝብ አሎኩ አነ ይላል። ህዝቡን ሁሉ ለምጻም ማድረጉ ነው ቢሉ ሀብተ ትንቢት ተነስቶኛል ሲል ነው። ወነሳ ኪሩም መልአክ ፍመ በጉጠተ እሳት ዋልከፎ ለከናፍሪው ለነቢይ ይላል። መልአኩ በጉጠት ከፍመ ምስዋዑ አምጥቶ ከንፈሩም ቢያስነካው ከለምጹ ድኗል። ሀብተ ትንቢቱ ተመልሶለታል። ይህ ምሳሌ ነው። መልአኩ የቀሳውስት ፍም የስጋ ወደሙ ጉጠት የስልጣን እግዚአብሔር ከናፍረ ኢሳይያስ ወይም ከናፍረ ነቢይ የሚመናን ለምጽ የፍዳ የመርገም ምሳሌ። ኦ ማርያም በእንተ ዝን አፈቅረኪ ወነ አብየኪ። ይቆየን። የነገ ማንሻ ቃለ ህይወትን ያሰማልን። በእድሜ በጤና ይጠብቅልን። የአገልግሎት ዘመናቸውን ያርዝምልን። ውዳሴዋን ቅዳሴዋን እንደሰማን እኛም በረከተ ስጋ በረከተ ነፍስ ታድለን እመቤታችን ወላዲተ አምላክ አቡነ ዘበሰማያት